ጠቅላይ ሚኒስትሩ እጅ የወጣውና በጀነራሎቹ የተነጠቁት የማዕድን ክምችት ለዛሬ በመረጃ ቅኝታችን ትንታኔ የመረጥነው ወቅታዊ ጉዳያችን ነው። የተያዘውን ሰው ሁሉ እርምጃ እንወስድበታለን፣ ጀነራሉ በጓደኞቻቸው ላይ ዝተዋል። የፌዴራል መንግስትና የፋኖ ኃይሎችን ለማደራደር ያለመው የባህር ዳሩ ኮንፈረንስ ዛሬ መጠናቀቁ ተሰምቷል። ጉዳዩን በተመለከተ የተሰሙ ሀሳቦችን በስፋት እንመለስበታለን። ሌሎችም ጉዳዮች የዕለቱ መረጃ ቅኝታችን ትኩረት ናቸው። አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንዴት ናችሁ? የመረጃ ቅኝቶቻችን ነው ተጀመሩ። በመግቢያችን ላይ የጠቀስናቸው ዋና ዋና ነጥቦች ናቸው። ወደ ዝርዝሮቹ እናምራችሁ። ቀዳሚ ጉዳያችን ተከታዩ ነው። ከጠቅላይ ሚኒስትሩ እጅ የወጣውና በጀነራሎቹ የተነጠቁት የማዕድን ክምችት ለዛሬ በመረጃ ቅኝታችን ትንታኔ የተመረጠ ወቅታዊ ጉዳያችን ነው። የተያዘውን ሰው ሁሉ እርምጃ እንወስድበታለን፣ ጀነራሉ በጓደኞቻቸው ላይ ዝተዋል ተብሏል። ትግራይ ክልል ከፕሪቶሪያው ሰላም ስምምነት በኋላ ራሱን በራሱ እንዲመራ የፌዴራል መንግስት እጅም እንዳይገባበት በሚል ያልተጻፈ ነገር ግን በጠቅላይ ሚኒስትር አብይ ፈቃድ ውሳኔ ከተሰጠ በኋላ ከሰሜኑ ክልል አያሌ መረጃዎች ይሰማሉ። ዋነኛው ጉዳይ ወንጀል ነው። በክልሉ ከቀላል እስከ ከባድ ወንጀሎች እጅግ ተበራክተዋል የሚለው መረጃ ብዙዎች ሰላማዊ ሰልፍ የወጡበት፣ ህጻናትና ወጣቶች ታፍነው ህይወታቸውን አጥተው ተቃውሞ የተሰማበት ነው። ሌላኛው የክልሉ መሪዎች በቡድን ተከፋፍለው መራኮስ ሲሆን ይህ ኃይል ለውጥ ፈላጊና የህወሓት አጥባቂ ቡድን በሚል የተከፈለ እንደሆነ ይነገራል። ይህ ብቻ አይደለም። ከወደ ሰሞኑ ደግሞ የህወሓት ጀነራሎች በቡድን ጎራ ከፍለው የክልሉ ማዕድን ክምችት ስፍራዎች መቆጣጠራቸው ተሰምቷል። የፌዴራል መንግስት ማግኘት ያለበትን ጥቅም በማሳጣት ጀነራሎቹ የትግራይን ሰራዊትን የምናቆይበት ሀብታችን ነው በሚል የማዕድን ስፍራውን በበላይነት ተቆጣጥረውታል ነው የተባለው። ይህ የኮንትሮባንድ ወንጀል ከተከዘ ጫፍ ሽሬ፣ አስመራና ዱባይ የተዘረጋ ነው በሚል እየተነገረ ይገኛል። ይህንንም ተከትሎ መግለጫ የሰጡት የትግራይ ጊዜ አስተዳደር ምክትል ፕሬዚደንት ታደሰ ወረደ በህገ ወጥ ማዕድን ምዝበራ፣ ሰብአዊ እርዳታ መሸጥና ሌሎች የህዝብ ሀብት ስርቆት ተሳትፎ ያላቸው አካላት መያዝ መጀመሩን አስታውቀዋል። አስተዳድሩ በህገ ወጥ ተግባራቱ ተሳትፎ ያላቸው የመንግስት ባለስልጣናት ይሁኑ ወታደራዊ መሪዎች አሊያም ባለሀብቶች ለህግ እንደሚቀርቡ ነው ይፋ ያደረጉት። በትግራይ ክልል በተለይም በጦርነቱና ከጦርነቱ ጋር ባሉ ጊዜያቶች በስፋት እየታዩ ናቸው ተብለው የሚገለጹ ህገ ወጥ ተግባራት መካከል በህገ ወጥ መንገድ ወርቅን ጨምሮ የተለያዩ ማዕድናትን አውጥቶ ለህገ ወጥ ገበያ አቅርቦ መሸጥ አንዱ መሆኑ ይገለጻል። በዚህ ተግባር የመንግስት ባለስልጣናት፣ ወታደራዊ አዛዦችና የውጭ ሀገራት ዜጎች ጭምር እየተሳተፉበት እንደሆነ ይነገራል። የትግራይ ጊዜ አስተዳደር ይህ በህገ ወጥ መንገድ የሚፈጸም ማዕድናትን ማውጣትና መሸጥ ተግባር የሀገር ሀብት ከመዝረፍ በዘለለ ዘላቂ የስነ ምህዳር ችግር የሚፈጥርና ዝውውሩም ለተደራራቢ ወንጀል የተጋለጠ መሆኑን የሚገልጹ ሲሆን በእነዚህ ጨምሮ በክልሉ እየተፈጸሙ ናቸው በተባሉ ወንጀሎች ላይ ዘመቻ መከፈቱን አስታውቋል። የትግራይ ጊዜ አስተዳደር ምክትል ፕሬዚደንት ጀነራል ታደሰ ወረደ ህገ ወጥ የማዕድን ማውጣት ስራው ኤክስካቫተርና ሌሎችን ተጠቅመው በተለያዩ ቦታዎች የሚደረግ ቁፋሮ ነው፣ አደገኛ ኬሚካሎችን ጭምር የሚጠቀሙበት፣ ቀጣዩ ትውልድ ጭምር ወደ አልጋ የሚያስገባ ሆኖ እያለ ማዕድኑ ከየት ወዴት ይንቀሳቀሳል የሚለው ደግሞ ከዚህ ጋር የተሳሰሩ በርካታ ትልልቅ ወንጀሎች የሚፈጸሙበት ነው ብለዋል። ከዚህ የማዕድን ምዝበራ በዘለለ በትግራይ በጦርነቱ ወቅት የወደሙ ተሽከርካሪዎችና ከባባድ ወታደራዊ መሳሪያዎች እንዲሁም ሌሎች በከፍተኛ ዋጋ የሚገመቱ ብረታብረት የመንግስት ባለስልጣናትና ወታደራዊ አመራሮች ጭምር በሚሳተፉበት የዝርፊያ ሰንሰለት የተሸጡበት ሁኔታ እንዳለ መገለጹን የጀርመን ድምፅ ዘግቧል። ይህ የትግራይ ክልሉ ወርቅ በጀነራሎቹ እጅ ከገባ በኋላ በዋናነት ከትግራይ ክልል ብቻ ሳይሆን ከፌዴራል መንግስቱ እጅ ወጥቷል። የትግራይ ክልል ማዕድን ቢሮ ኃላፊዎች በየአመቱ ከትግራይ ከ20 ኩንታል በላይ ወርቅ በህገ ወጥ መንገድ እየተወሰደ እንደሚገኝ ቢገመትም አንዳቸውም ወደ ማዕከላዊ ባንክና ወደ ፌዴራሉ መንግስት ቋት እየገባ አይደለም ሲሉ ከሰሞኑ ለሪፖርተር በሰጡት ቃለ ምልልስ ተናግረዋል። በስጋት ምክንያት ስማቸው አይጠቀስ ያሉት ኃላፊው በትግራይ ክልል ያለው የወርቅ ክምችት የትግራይ ህዝብንም ሆነ የፌዴራል መንግስትን እየጠቀመ አይደለም፣ በጀኔራሎችና በቀድሞቹ የህወሓት ወይንም የቲዲኤፍ ታጣቂዎች እየተጠቀሙበት ነው በማለት ሲናገሩም ተደምጠዋል። ጠቅላይ ሚኒስትር አብይ አህመድ በቅርቡ በጎርጎራ ከተማ በተደረገው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስብሰባ ላይ ሽሬና ሶሳ የህገ ወጥ የወርቅ ንግድ ማዕከል ሆነዋል ሲሉ በአካባቢው የሚገኙ የማዕድን ስፍራዎች በታጣቂዎች እጅ እንደገቡ እንዲሁም ሀገሪቷ ሀብቷን እየተዘረፈች ስለመሆኗ ተናግረውም ነበር። በተለይም በትግራይ ክልል ምዕራባዊ ክፍል በተከዜ ወንዝ አቅራቢያ በሚገኘው በእንዳ ባጉና ወረዳ በሚገኘው የራህዋ የወርቅ ማዕድን ማውጫ ላይ ህገወጥ የማዕድን ማውጣት ስራ ጫፍ የደረሰ እንቅስቃሴ ነው ተብሏል። በዚህ ስፍራ የቀድሞ የህወሓት ተፋላሚዎች፣ የአካባቢው ወጣቶች፣ ተፈናቃዮች እንዲሁም የቻይና ዜጎችና ሌሎች በስፋት ይንቀሳቀሳሉ ተብሏል። አካባቢው በሞላና ከዚያ ስፍራ የተቆፈረው ወርቅ ማዕድን ግን በከፍተኛ የትግራይ ወታደራዊ መኮንኖች ቁጥጥር ስር መሆኑን የውስጥ ምንጮች ገልጸዋል። ጀነራሎቹን ጨምሮ የክልሉ አንዳንድ ባለስልጣናት ኢትዮ ቴሌኮም ስል
ስልክ የሚጠልፈበት ቴክኖሎጂ ቢኖረውም ይሄንን ህጎት የወርቅ ማዕድን ለማዘዋወር ግን የሳተላይት ስልኮችን ይጠቀማሉ። በዚህም በአካባቢው ያለው እንቅስቃሴ ለማስተባበር ይጠቀማሉ ተብሏል። ሪፖርተር አነጋገርኳቸው ያላቸው የመረጃ ምንጮች እንዳሉት እነኚህ ሰዎች የራሳቸው ወታደራዊ ኃይል ያላቸው ሲሆን የማዕድን ማውጫ ቦታዎችን ይቆጣጠራሉ። ራህዋ በተለይም ኮንጎ ውስጥ ብለድ ዳይመንድ የተሰኘውን ፊልም የተሰራበትና ማዕድን ለማውጣት የሚደረገውን የጎበዝ አለቆች ፍልሚያ የሚመስል መራኮት የሚካሄድበት ቦታ ነች ሲሉ ይገልጹታል ሁኔታውን። አካባቢው ግዙፍ የወርቅ ክምችት ስላለው በከፍተኛ ወታደራዊ ጥበቃ ውስጥ ይገኛል። ይህ ብቻ አይደለም፣ ውጥረቱን በዚያው ልክ ከፍ ያለ ነው። በርካታ የቻይና ዜጎች ከነ ዘመናዊ የማዕድን ማውጫ መሳሪያዎቻቸው የሚንቀሳቀሱ ሲሆን የትግራይ ጀነራሎችና የታጠቁ ቡድኖች በስራቸው እያዘዟቸው ይገኛሉ ነው የተባለው። እነኚህ ስማቸው እንዳይጠቀስ የፈለጉ ባለስልጣናት ራህዋ ትልቁ ግዙፍ የማዕድን ማዕከል ሊሆን ቢችልም በትግራይ የሚገኘው ብቸኛው የወርቅ ማዕድን ማውጫ አይደለም ይላሉ። እንደ ህንፃ ያሉ ሌሎች አካባቢዎችም በዚህ የኮንትሮባንድ መረብ ውስጥ ገብተዋል ነው የተባለው። በዚያ ትራፊ በሆነው የወርቅ ኮንትሮባንድ ንግድ ላይም በሚነሱ ግጭቶች ምክንያት ለሞት የሚደርስ አመፃ የሚፈጠሩበት ቦታ ሆነዋል እየተባለ ነው። ባለስልጣኑ ከሁለት ወራት በፊት ሰሜን ምዕራብ ትግራይ አካባቢ ህንፃ በሚባል የወርቅ ማውጫ ማዕከል በተቀሰቀሰ ግጭት 22 ሰዎች መሞታቸውን ገልጸዋል። ስማችን አይጠቀስ የሚሉት የክልሉ ባለስልጣናት ሲቀጥሉም በህንፃ የቀድሞ የህወሓት ተፋላሚዎች፣ ተፈናቃዮች፣ ስደተኞችና የአካባቢው ነዋሪዎች በወርቅ ማዕድን ማውጫ ውስጥ ይሰራሉ። ከጥቂት ወራት በፊት በማሽን ተጠቅመው ከፍተኛ መጠን ያለው የወርቅ ክምችት አግኝተዋል። በዚህ መሀል ግን አንድ ከፍተኛ ጠብ ተነሳና የሰው ህይወት የቀጠፈ የተኩስ ልውውጥ ተደረገ ባይ ናቸው እነዚሁ ምንጮች። የአካባቢው ነዋሪዎች ወርቁን ለውጭ ሀገር ዜጎች ከተገኘው ወርቅ የተወሰነውን መጠን እንዲከፍሏቸው ጠየቁ። አብዛኛው ቻይናውያን የሆኑት በወርቅ ማውጣት ስራ ላይ የተሰማሩ የባህር ማዶ ዜጎች ግን በጉልበት ስራ ቀጥረናችሁ ድርሻ ሊኖራቸው አይችልም በሚል ወርቅ አካፍሉ ላሉት የአካባቢው ሰዎች እምቢ ብለው አሻፈረኝ እንዳሏቸው ይነገራል። በማዕድን ማውጫ ውስጥ ይሰሩ የነበሩት የቀድሞ የህወሓት ተዋጊ ጦር አባላትም መሳሪያዎቻቸውን ከደበቁበት ቦታ ካወጡ በኋላ የውጭ ሀገር ዜጎችን ከሚጠብቁት የደህንነት ሰራተኞች ጋር ውጊያ ያደረጉ፣ በዚህም የ22 ሰዎች ህይወት ጠፋ ነው የተባለው። ከዚህ ባለፈው ሳምንት በወሪ ወንዝ አቅራቢያ በምትገኘው ቬሪ በተሰኘ የማዕድን ማውጫ ቦታ ላይ በተደረገ ውጊያ አንድ ሰው ህይወቱ እንዳለፈ ታውቋል። ይህ ሸገር ታይምስ ነው። የዕለቱ መረጃ ቅኝታችን እንደቀጠለ ይገኛል። በባህር ዳር ከተማ አስተዳደር በሁሉም ክፍለ ከተሞች ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ሲካሄድ የነበረው ህዝባዊ የሰላም ኮንፈረንስ ማጠቃለያ መድረክ ተካሂዷል። በመድረኩ ንግግር ያደረጉት የከተማዋ ተቀዳሚ ምክትል ከንቲባ ጎሹ እንዳለማው በክልላችንና ከተማችን ባለፈው አንድ ዓመት በሰላም እጦት ምክንያት ብዙ ዋጋ ተከፍሏል ብለዋል። በህዝቡ አርቆ አስተዋይነትና ሰላም ፈላጊነት ከጊዜ ወደ ጊዜ የሰላም ሁኔታው እየተሻሻለ መምጣቱን ገልጸው በከተማ ውስጥ የከፋ ጉዳት እንዳይደርስ፣ ልማት እንዳይቋረጥ እንዲሁም የመልካም አስተዳደር ችግሮችን ለመፍታት የሚቻልበት ጊዜ አግኝተናል ሲሉ ተናግረዋል። ሰላም ፈላጊ የሆነው የከተማው ነዋሪ ለሰላም ባደረገው ተግባራዊ እንቅስቃሴ 22.2 ኪሎ ሜትር አስፓልት፣ 11 ኪሎ ሜትር የጠጠር መንገድና 12 ኪሎ ሜትር የመንገድ ከፈታ ስራ መሰራቱንም ተናግረዋል። ከንቲባው በከተማዋ ውስጥ ባለው አንጻራዊ ሰላም ምክንያት ከፍተኛ ወጪ የወጣባቸው የመንገድ ዳር የሶላር መብራቶች በከተማዋ መንገዶች አገልግሎት እንዲሰጡ መደረጉን ጠቅሰው የህዝብ መናፈሻ ግንባታዎች መካሄዳቸውንም ገልጸዋል። በተጠናቀቀው በጀት ዓመት ከ50,000 በላይ የስራ እድል የተፈጠረም ሲሆን 4.2 ቢሊዮን ብር ገቢ መሰብሰቡን፣ የሌማት ትሩፋት ውጤታማ ስራዎች መሰራታቸውንና ባህር ዳርን ጽዱ ውብና ምቹ ከተማ ለማድረግ ፕሮጀክት ጽህፈት ቤት ተቋቁሞ ስራ መጀመሩን ተናግረዋል። ዘመናዊ የከተማ አገልግሎት ስርዓት ለመገንባት የተለያዩ ቴክኖሎጂዎችን የመተግበር ስራዎችም ተጀምረዋል ብለዋል። ይህ ሁሉ የሆነው የተሟላ እና ዘላቂ ሰላም በሌለበት ሁኔታ መሆኑን ያነሱት ከንቲባው የተሟላ ሰላም ባለቤት መሆን ከተቻለ የበለጠ መስራት ስለሚቻል ሰላምን ለማጽናት ጥሪ አቅርበዋል። የሰላም ኮንፈረንሱ ዓላማ የተገኘውን ሰላም ማስቀጠልና የዘላቂ ሰላም ባለቤት በመሆን በሙሉ አቅም ልማት ላይ ለማተኮር መሆኑንም ተናግረው ሰላማችን ለሌላው አካባቢና ለመላው የክልሉ ሕዝብ የሚዘልቅ እንዲሆን የሕዝቡንም አንድነት ለማጽናት ነው ብለዋል። በመጨረሻም ዶናልድ ትራምፕ አሜሪካንን ለሁለተኛ ጊዜ በፕሬዝደንትነት ለመምራት እጩ ለመሆን በተቃረቡበት ጊዜ የተፈጸመባቸው የግድያ ሙከራ አሜሪካውያንን ብቻ ሳይሆን መላው ዓለምን ያስደነገጠ ክስተት ሆኗል። ጥቃቱ ከተፈጸመ ከቀናት በኋላ ጉዳዩ ዋነኛ የዓለም መነጋገሪያ ሆኖ ቀጥሏል። በተለይም የግድያ ሙከራው ተሳክቶ ቢሆን ኖሮ በተከረረው የአሜሪካ ፖለቲካ ውስጥ ሊከሰት ይችል የነበረውን ቀውስ በማሰብ አሜሪካውያን እፎይታን አግኝተዋል። ቢሆንም ግን አገሪቱን ከከባድ ፖለቲካዊ ማጥ ውስጥ ይከታት የነበረው ግድያን በተመለከተ ብዙ ጥያቄዎች
ክሶችና መካሰሶች እየተደመጡ ነው። አንድ ዙር በፕሬዝዳንትነት ካገለገሉ በኋላ በሽንፈት ከዋይት ሃውስ የተባረሩት የ78 ዓመቱ አዛውንት መልሰው ወደ ሀያሉ ሀገር የስልጣን መንበር ለመመለስ ቆርጦ በተነሱበት ጊዜ የገጠማቸው ፈተና ቀላል የሚባል አይደለም። ትራምፕ በመገናኛ ብዙሃን ከመብጠልጠላቸው ባሻገር በተለያዩ ምክንያቶች ክስ ተከፍቶባቸው ፍርድ ቤት ሲመላለሱ ከርመዋል። ከነዚህ ውስጥ ታሪካዊ በተባለ የክስ ሂደት ትራምፕ ከንግድ ማጭበርበር ጋር በተያያዘ በቀረቡባቸው 34 ክሶች በሙሉ ጥፋተኛ ተብለዋል። ይህም በአሜሪካ ታሪክ በስልጣን ላይ ያለም ይሁን ከስልጣን የወረደ ፕሬዚደንት በወንጀል ክስ ጥፋተኛ ሲባል ትራምፕን የመጀመሪያ አድርጓቸዋል። ከዚህ ባሻገር ደግሞ ሌሎች በፍርድ ቤት እየታዩ ያሉ ክሶች አሏቸው። ነገር ግን ትራምፕ ዋነኛው ግባቸው ወደ ስልጣን መመለስ በመሆኑ ትኩረታቸውን ከወራት በኋላ በሚካሄደው ምርጫ አድርገው የሪፐብሊካንን ፓርቲ ወክለው እጩ ለመሆን ከጫፍ ደርሰዋል። ከጥቂት ሳምንታት በፊት ከፕሬዚደንት ጆ ባይደን ጋር ባደረጉት የቀጥታ የቴሌቪዥን ውይይት ተሽለው የተገኙት ዶናልድ ትራምፕ በህዳር ወር ለሚካሄደው ምርጫ ጠንካራ ተፎካካሪ በመሆን ሪፐብሊካኖችን ወደ ዋይት ሀውስ ይመልሳሉ ተብሎላቸዋል። ስጋት የገባቸው ዲሞክራቶች ደግሞ የ81 ዓመቱ ባይደን በዕድሜ መግፋት የተነሳ ከትራምፕ ጋር ተከራክረውና ተፎካክረው በፕሬዝደንትነት ለመቀጠል የሚያስችላቸው አካላዊና አእምሯዊ ጥንካሬ የላቸውም በሚል ስጋት ከእጩነት እንዲለቁ ሲወተውቱ ቆይተዋል። ነገር ግን ባይደን በተደጋጋሚ ስህተቶችን እየፈጸሙ ቢሆንም ለሁለተኛ ዙር የመሪነት ዘመን ለመቀጠል የሚያግደኝ ነገር የለም በሚል እጩነታቸውን የሙጥኝ ብለዋል። ይህም በዲሞክራቶች መካከል ክፍፍልም ፈጥሯል። ይህ በእንዲህ ባለበት ወቅት ነው ዶናልድ ትራምፕ ላይ የግድያ ሙከራ የተደረገው። ክስተቱ በተለያዩ ክሶች ስማቸው ለጠለሸው ትራምፕ የሪፐብሊካን ፓርቲ እጩ ሆነው ለመቅረብና ፕሬዝደንት ለመሆን የሚያስፈልጋቸውን ድጋፍ ለማግኘት ያልታሰበ በረከት ሆኖላቸዋል ነው የሚባለው። ከግድያ ሙከራ በኋላ በፕሬዝደንታዊ የጥበቃ ቡድን አባላት ተከበው ከመድረኩ እንዲወርዱ በሚደረግበት ወቅት ትራምፕ ፊታቸው ላይ ደም እየታየ ጥንካሬያቸውንና ይበገሬነታቸውን ለማሳየት እጃቸውን አንስተው ለደጋፊዎቻቸው መልእክት ሲያስተላለፉ የተነሱ ፎቶ ከአሜሪካ አልፎ በመላው ዓለም ትኩረትን ስቧል። ጥቃቱ በፓርቲያቸው ላይ የተሰነዘረ ነው ብለው የሚያምኑትና ትራምፕን ለመደገፍ ሲያመነቱ ለነበሩት ሪፐብሊካኖች መነቃቃትን የፈጠረ ምስል ሆኗል። ከዚህ በተጨማሪም ድጋፉን ለማግኘት ሳይችሉ እንደማይቀር ተገምቷል። የግድያ ሙከራው ከተቀናቃኞቻቸው የተሰነዘረ ነው ብለው የሚያስቡት በርካቶች ትራምፕ ከጥቃቱ በሕይወት መትረፋቸው ብቻ ሳይሆን ቀጣይ ፕሬዝደንታቸው እንዲሆኑ እንደሚፈልጉ እየገለጹም ነው። ፋይናንሻል ታይምስ ጋዜጣ እንደዘገበው በፖለቲካ ጉዳዮች ላይ ውርርድ በሚካሄድባቸው መድረኮች ላይ ግድያ ሙከራ በኋላ ትራምፕ ምርጫውን ያሸንፋሉ ብለው የሚወራረዱ ሰዎች አሃዝ ወደ 66 በመቶ ከፍ ማለቱን አመልክቷል። ትራምፕ ባለፈው ግንቦት ወር የሂሳብ ሰነዶችን በማጭበርበር በፍርድ ቤት ጥፋተኛ ሲባሉ በመጪው ህዳር ወር ለሚካሄደው ፕሬዝደንታዊ ምርጫ የሪፐብሊካን ፓርቲ እጩ ለመሆን የሚያስፈልጋቸውን ድጋፍ ለማግኘት ይቸገራሉ ተብሎ ተሰግቶ ነበር። የዓለማችን ቀዳሚ ባለሀብት እንዲሁም የግዙፍ ተቋማት መስራችና ባለቤት የሆነው ኤሎን መስክ በትራምፕ ላይ የግድያ ሙከራ ከተፈጸመ በደቂቃዎች ውስጥ ትራምፕ እጩ ሆነው እንዲቀርቡ ድጋፉ እንደሚሰጥ ገልጿል። የቀድሞ የትዊተር የአሁኑ የኤክስ ማህበራዊ ሚዲያ መድረክ ባለቤት የሆነው ቢሊዮነሩ መስክ ትራምፕ ለሕክምና መወሰዳቸውን ተከትሎ በገጹ ላይ ትራምፕ ፕሬዚደንታዊ እጩ እንዲሆኑ ሙሉ ለሙሉ ደግፋለሁ፣ ከጉዳታቸው በቶሎ እንደሚያገግሙ ተስፋ አለኝ ብሎ ነበር። ኤለን መስክን ተከትሎ ደግሞ ሌላኛው ቢሊዮነር ቢል አክመን ከጥቃቱ በኋላ ተጨባጭ መረጃዎችን መሰረት በማድረግ ትራምፕ በቀጣይ ምርጫ የባይደን ተፎካካሪ ሆነው እንዲቀርቡ ሙሉ ድጋፉን እንደሚሰጣቸው ይፋ አድርጓል። ባለሀብቱ አክመን ከአራት ዓመት በፊት የትራምፕ የምርጫ ሽንፈትን ተከትሎ ደጋፊዎቻቸው ካፒቶል ሂልን በመውረር ካጠቁ በኋላ ፊቱም በቀድሞ ፕሬዚደንት ላይ አዙሮ ነበር። በወቅቱም ትራምፕ ከስልጣን ለቀው አሜሪካውያንን ይቅርታ መጠየቅ አለባቸው የሚል አቋም ይዞ ነበር። ይህ ትራምፕ ከተጽዕኖ ፈጣሪ አሜሪካውያን ያገኙት እውቅና ከሌሎች የሪፐብሊካን ፓርቲ ወሳኝ ደጋፊዎችና ከመራጮች ተጨማሪ ድጋፍና ድምፅ ለማግኘት በር ከፍቶላቸዋል ነው የሚባለው። ሌላው ከግድያ ሙከራው ሁለት ቀን በኋላ ትራምፕ የሰሙት መልካም ዜና ሰኞ ዕለት አመሻሽ ላይ የፍሎሪዳዋ ዳኛ ትራምፕ ፍርድ ቤት እየተመላለሱበት ካሉት ጉዳዮች መካከል አንዱ የሆነውን ክሳቸውን ውድቅ ማድረጋቸው ነው። ትራምፕ በፕሬዝደንትነት ዘመናቸው ከእጃቸው የገቡ ሚስጥራዊ ሰነዶችን በአግባቡ ይዘው ለሚመለከተው አካል ባለማስረከብና እያወቁ የብሔራዊ መከላከያ ሰነዶችን ይዘው በማቆየት ክስ ተመስርቶባቸው ነበር። ከዚህ ጋር ተያይዞ ትራምፕ ዋይት ሀውስን ከለቀቁ በኋላ በርካታ የመንግስት ሚስጥራዊ ሰነዶችን አልጠበቁም በሚለው ፍሎሪዳ ውስጥ በሚገኘው መኖሪያ ቤታቸው አስቀምጠው በደህንነት ሰራተኞች ፍተሻ ተገኝቶባቸዋል። የቀድሞ ፕሬዝደንት መንግስታዊ ሚስጥሮችን የያዙ ሰነዶችን በአግባቡ ባለመያዝ 40 ክሶች የቀረቡባቸው ሲሆን እሳቸው ግን ጥፋተኛ አይደለሁም ሲሉ ሲከራከሩ ቆይተዋል። ትራምፕ ስልጣን ላይ ሳሉ የሾሟቸው ዳኛዋ ኤለን ካነን ጉዳዩን የያዙት አቃቢ ህግን በተመለከተ በሂደት ውስጥ ሁለት የህገ መንግስታዊ ጥሰትን ማግኘታቸውን ጠቅሰው ነው ክሱን ውድቅ ያደረጉት። ይህ የዳኛዋ ውሳኔ ይግባኝ የሚጠየቅበት ቢሆንም ከግድያ ሙከራው በኋላ ትራምፕ ከገጠሟቸው መልካም ነገሮች መካከል አንዱ ሆኗል። የዕለቱ መረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።